ዛሬ አብረን የምንመለከተው ርዕስ የመድረክ ሽኩቻ የሚል ሲሆን ይህንን በማዘጋጅበት ጊዜ ዛሬ በዘመናችን በተለያዩ አብያተ ክርስቲያናት ውስጥ ማለትም ዲኖሚኔሽን ቤተ እምነትን ሳይለይ በክርስቲያን ህብረት ውስጥ የሚደረጉ ሁኔታዎችን በማገናዘብ ነው። ብዙ ሰዎች ስለ እግዚአብሔርም ቤት ሆነ በመድረክ ላይ ስለሚደረጉ አገልግሎቶች ተገቢ የሆነ እውቀትና ግንዛቤ እንደሌላቸው እየተስተዋለ ነው። የሚያስገርመው ነገር ይህንን ትክክለኛ የሆነውን እውነተኛውን አምልኮ እውነተኛውን ስርዓት ሊያስተምሩና ሊያሳዩ የሚገባቸው አገልጋዮች ከመቼውም ጊዜ በበለጠ ሊተጉ ይገባቸዋል። በዚህ በሰሜን አሜሪካ በተለያዩ ጊዜያት አንዳንድ ቤተ ክርስቲያናት በተለይም በነጮችም ሆነ በጥቁሮች የተለያዩ ክርክሮችና ጭቅጭቆችን ተነስተውባቸው ሲታዩ ይታያል። አንዳንዶችም መድረክ ላይ ሌሎችም ቤተ ክርስቲያን ግቢ ውስጥ የተደባደቡ አንዳንዶችም ፓስተራቸውን በጥፊ የመቱ እንዳሉ ተስተውሏል። እንዲህ አይነቱ ምስቅልቅል በጌታ ቤት ላይ ሲታይ እንዴት ያሳዝናል። ጠላት በዛ ስፍራ ምን ያህል እግሩን በዚያ ስፍራ እንዳስገባና ምን ያህል ጠላት አክቲቭ ሆኖ እንደሚሰራ ነው የሚያሳየው። ምክንያቱም እግዚአብሔር ቤት እግዚአብሔር ያለበት፣ እግዚአብሔር ክብር ያለበት፣ እግዚአብሔር ስርዓት ያለበት፣ እግዚአብሔር መንግስት ያለበት፣ እግዚአብሔር ህይወት ያለበት ቤት ነው። እዚህ የጎደለ ከዚህ የተቃረነ ነገር በቤተ ክርስቲያንና በአካባቢው ሲገኝ ቤተ ክርስቲያን ከመቼውም ጊዜ በበለጠ ከፍተኛ የሆነ ራስን የመመርመር በእግዚአብሔር ፊት በጾምና በጸሎት የመውደቅ ከመቼውም ጊዜ በበለጠ ትጋት ያስፈልጋታል። አለበለዚያ እንዲህ አይነቱ ነገር የሰላም ወንጌል እንቅፋት ይሆናል። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 2 ላይ እግዚአብሔር ቤት ውስጥ በትምህርት መቅደስ ውስጥ ገብተው ይሸቃቅጡና ህዝቡን ከትክክለኛው አምልኮ በመለየት በእነርሱ ንግድና ሸቀጥ ላይ እንዲያተኩር እንቅፋት ስለሆኑ ነው። የለዋጮቹን ጠረጴዛና ገንዘባቸውን የገለባበጠባቸው የቤት ቅናት ይበላኛል ሲል ዮሐንስ ወንጌል ምዕራፍ 2። ዛሬ ታዲያ በቤተ ክርስቲያን ውስጥ ብዙ አለመግባባቶች ይታያሉ። ያለመግባባቱ ምንጩ አንደኛ ሰይጣን ሲሆን ሁለተኛ ስጋ ነው። ሰይጣን እግዚአብሔር ህዝብ አብሮ ተስማምቶ እግዚአብሔርን ሲያመልክ ማየት አይፈልግም። በመሆኑም በተለያዩ ሁኔታ ሰዎችን እርስ በርስ ለማጋጨት ይሞክራል። አንዳንዴም ሰዎችን ሊጠቀም ይችላል። የተማመኑ ጓደኛሞችን የሚያራርቁ ጆሮ ጠቢዎች በቤተ ክርስቲያን ውስጥ ሊኖሩ ይችላሉ። የተዋደዱ ሰዎችን የሚያቃቅሩ ሰዎች የሆነ ያልሆነ ነገር አንዴ ከወዲህ አንዴ ከወዲያ እያመሰቃቀሉ የሰዎችን ህይወት በመረበሽ ሰዎች እርስ በርስ እንዳይተማመኑ የማድረግ ዘመቻ የተያዙ ሰዎች ሊኖሩ ይችላሉ። ይህ ደግሞ ለቤተ ክርስቲያን ትልቅ እንቅፋት ነው። በወንድሞችና በእህቶች መካከል፣ በወንድሞችና በወንድሞች መካከል፣ በእህቶችና በእህቶች መካከል፣ በአባቶችና በአባቶች መካከል፣ በልጆችና በአባቶች መካከል፣
በልጆችና በልጆች መካከል፣ በልጆችና በእናቶች መካከል ጠብን የመዝራትና የማለያየት መንፈስ ነው። እንዲህ አይነቱን መንፈስ መቃወም ያስፈልጋል። ቤተ ክርስቲያን የተቀደሰች ስፍራ ናት። ለሙሴ በእሳት ቁጥቋጦ ውስጥ ሲገለጥለት እግዚአብሔር የቆምክበት ስፍራ የተቀደሰ ነውና ጫማህን አውልቅ እንዳለው የእግዚአብሔር መገኘት ያለበት ስፍራ፣ የእግዚአብሔር ስም የሚጠራበት ስፍራ፣ የእግዚአብሔር ቤተ መቅደስ የተቀደሰ ስፍራ ነው። ማውለቅ የሚገባንን ብዙ ነገር የረገጥንበትን ማውለቅ፣ የሚገባንን በብዙ ሁኔታ ያሳለፍንበትን እግዚአብሔርን የማያከብር ነገር ሁሉ በጌታ በኢየሱስ ክርስቶስ ስም በደሙ ኃይል ማውለቅ ይገባናል። ጠብ፣ ጥል፣ ክርክር የመሳሰሉት የሥጋ ሥራዎች በእግዚአብሔር ቤት ሊሰለጥኑ አይገባቸውም። ለዚህ ነው ጳውሎስ ለገላትያ ሰዎች የሥጋ ሥራዎችን የተነተነው። አንዳንዶች የራሳቸውን ማንነት ኢጎ ከፍ አድርገው ለማሳየት የመፈለግ ነገር ይኖራቸዋል። አንዱ አገልጋይ ከሌላው አገልጋይ የተሻለ መስሎ ለመታየት ብዙ የማያስፈልጉ ነገሮችን የሚያደርግ ከሆነ አንዱ አገልጋይ ከሌላይቱ አገልጋይ የተሻለች መስላ ለመታየት ከመጠን በላይ የሰዎችን ትኩረት ለመሳብ መወራጨት ካለ ከመስመር ተወጥቷል ማለት ነው። በዚያ ውስጥ እግዚአብሔር የለም። ባልንጀራው ከራሱ እንዲሻል ይቁጠር ነው የሚለው ቃሉ። ከፍ ባለው መቀመጫ ለመቀመጥ ሌላውን መዘርጠጥ እና መጣል፣ ከፍ ባለው መቀመጫ ላይ ለመቀመጥ ሌላውን ማንኳሰስ እና መደምሰስ በእግዚአብሔር ፊት የተወደደ ነገር አይደለም። ሳዱ ሱንዳር ሲንግ የተባለ ህንዳዊ ሰማዕት ዓለማችንን በጥላሸት በመመሰል በዚህ ዓለም ስንመላለስ ነጩ ልብሳችን በቀላሉ ሊቆሽሽ እንደሚችል የተናገረው ምን ያህል ለኃጢአት የተጋለጥን መሆናችንን ለማሳየት ነው። በከበረው በጌታችን በኢየሱስ ክርስቶስ ክቡር ደምና በመንፈስ ቅዱስ እሳት ኃይል የተለወጠ ሕይወት እንዲኖረን ያስፈልጋል። ዛሬ ለቦታ የሚደረግ ርብርቦሽ እግዚአብሔርን አያከብርም። እርግጥ ነው አገልጋዮች በተለያዩ ትምህርቶችና ርዕሶች ላይ የተለያየ አመለካከትና አስተያየት ሊኖራቸው ይችላል። በአቀራረባቸውም የተለያየ አይነት ስታይል ወይም አቀራረብ ሊኖራቸው ይችላል። አንዳንዱ ጮክ ብሎ ይሰብካል፣ አንዳንዱ ደግሞ ረጋ ብሎ ይሰብካል። አንዳንዱ ስሜት ይቀሰቅሳል፣ አንዳንዱ ደግሞ ለውስጠኛው ሰውነት ይናገራል። አንዳንዱ ማጨብጨብ ይወዳል፣ አንዳንዱ ደግሞ አታጨብጭቡ ይላል። ከብዙ ዓመታት በፊት በቤተ ክርስቲያናችን ሁለት እንግዶችን አገልጋዮችን ጋብዘን የእግዚአብሔርን ቃል ተራ በተራ ያሰሙን ነበር። አንደኛው ለጉባኤው በእልልታና በጭብጨባ እግዚአብሔርን እናክብር በማለት እና ስብከቱን ከመጀመሩ በፊት ለሕዝቡ ትእዛዝ ሰጥቶ ይጀምራል። ሌላኛው ተራው ሲደርስ ደግሞ እስቲ ረጋ ብለን በጌታ ፊት ቆመን እናመልከው፣ በጭብጨባውና በእልልታው መካከል ጌታችን እንዳናጣው ብሎ ለጉባኤው ትእዛዝ ይሰጥና ስብከቱን ይጀምራል። ይህ ሕዝብ ያሳዝነኛል። አጨብጭብ ሲሉት ያጨበጭባል፣ ቁጭ ብድግ በል ሲሉት ታዞ ያደርጋል። እባካችሁ ከዚህ ይልቅ ዋናው ነገር ላይ ሰብስታንሱ ላይ እናተኩር። ጭብጨባውና እልልታው በግፊት ሲሆን አረፋ እንጂ ወተት አይደለም፣ ጠቃሚው ወተት እንጂ አረፋው አይደለም ያሉት ትዝ ይለኛል። አንደኛው ሞቅታን ሲመርጥ፣ ሌላኛው ደግሞ ዝግታን መረጠ። ሁለቱም የተለያዩ አቀራረቦች ናቸው። እንዲህ አይነቶች ያለመግባባቶች መድረክ ላይ ሊፈቱ አይችሉም። ይልቁኑ አገልጋዮች በግላቸው ተነጋግረው ጉባኤውን ግር ከመሰኘት ሊያድኑት በቻሉ ነበር። ዛሬ በተለያዩ ስፍራዎች ተመሳሳይ ፍልሚያዎች ይታያሉ። ምዕመኑ ምን እንዳለበት በመድረክ ላይ የሚወጡት መሪዎችና የጦር አዝማቾች ናቸው። ሁለት የተለያዩ አስተሳሰቦችን ይዞ መድረክ ላይ መቆም ያፈርሳል እንጂ አያንጽም። ሰዎችን እንዲነጋገሩና እንዲከራከሩ፣ እንዲቃቃሩ፣ እንዲከፋፈሉ ያደርጋል። የተከፋፈለ ኃይል ጉልበት አይኖረውም። ለዚህ ወገኖቼ በአስተዳደርም ውስጥ በአመራርም በስብከትም በማስተማርም በመዘመርም በተለያዩ አገልግሎቶች ሕዝብን የሚያሳትፍና የሚያሰማራ አገልግሎት ሁሉ ጥንቃቄን የተላበሰ መሆን ይገባዋል። ምክንያቱም መድረኩ የተቀደሰ መድረክ ነው። ስፍራው የተቀደሰ ስፍራ ነው።
የማያስፈልግ ድሪቶችንና ቡትቶችን፣ የማያስፈልጉ የሥጋ ሥራዎችንና መንፈስ ቅዱስ የሌለባቸውን ነገሮችን ከማስተናገድ ተሰርተን ተለውጠን በእግዚአብሔርና በሕዝቡ ፊት ልንቀርብ ያስፈልጋል። ዛሬ እርስ በርስ የተቃረነ ነገርን በመድረክ ላይ ማቅረብ ጉባኤውን አያንጽም፣ የሚሰማውን ሁሉ አያንጽም። በተለይ በመድረክ ላይ ሰው የክርስቶስን ወንጌል ሲሰብክ፣ የምሥራቹን ቃል ሲናገር ሰዎች ሊታነጹ ይችላሉ። ክርስቶስን ያማከለ ስብከት ኢንፎርምድ ፕሪችንግ፣ ጉባኤውን የሚመለከቱ ነገሮች ካሉ በማስተዋልና በጥንቃቄ መድረክ ላይ አድሬስ ማድረግ ወይም ደግሞ ማቅረብ ይቻላል። በፈሪሃ እግዚአብሔር እንደ እግዚአብሔር ቃል እንጂ እኔ ከሌላው እሻላለሁ የሚል አይነት ነገር፣ ሌላውን አትስሙ እኔን ብቻ ስሙኝ የሚል አይነት ነገር ከመጣ ወይም ደግሞ በአገልጋዮች መካከል አለመግባባት ወይም መከፋፈል እንዳለ ያስታውቃል። ይህ ደግሞ ለጠላት ደስታ ሲሆን ለምእመኑና ለቤተ ክርስቲያኒቱ ሐዘን ነው። ስለዚህ ወገኖች ሆይ መድረክ ላይ ያለውን ሽኩቻ ማቆም አስፈላጊ ነው። ውሎ ሳያድር ብዙ ሰዎች ዛሬ የሚለያዩት፣ ብዙ ሰዎች ዛሬ የሚደባደቡት፣ ብዙ ሰዎች ከመስመር የሚወጡት መንፈሳዊ ሕይወታቸውን ሳይሆን ሥጋዊ ክንዳቸውን ስለሚያፈረጥሙ ነው። መንፈሳዊ ሕይወታችንን እንገንባ። ቤተ ክርስቲያን የእግዚአብሔር ቤት ናት። ዛሬ በተለይ አስተዳደርን በተመለከተ፣ ቤተ ክርስቲያን የወደፊት ትልሟን በተመለከተ፣ ቀጣይነት ያለውን አገልግሎት ለመስጠት በተለይም በተነሳችበት ዓላማና ግብ ራእይ አንጻር ራሷን መገምገምና ታሪካዊ ጀርባዋን እያንዳንዷ አጥቢያ ቤተ ክርስቲያን መመርመር ይኖርባታል። ዛሬ ብዙዎችን የሚያለያየው ይሄ ነው። ይህ ቤተ ክርስቲያን የኔ ነው፣ የእኛ ነው። የቀደምንና ባንዲራ የተከልን እኛ ነን። የደከምንበትን ራእይ አታጨንግፉ፣ እናንተ ደግሞ ኋላ የመጣችሁ ናችሁ በመባባል የመቅደምና ኋላ የመምጣት ጉዳይ ሳይሆን ሁሉ ነገር መመዘን የሚገባው በቤተ ክርስቲያኒቱ ራእይ ነው። ምንድን ነው የተቀመጠው ራእይ? እዛ መሠረት ነው መመዘን የሚኖርባት። በመድረክ ላይ የሚደረግ ሽኩቻ እግዚአብሔርን አያከብርም። አንዳንዱ በአባላት ስብሰባ ላይ፣ አንዳንዱም ደግሞ በአገልጋዮች ስብሰባ ላይ ሊነሳ የሚገባው ጉዳይ ስለሆነ በእሁድ ባለ አገልግሎት በኮንፍራንሶች ላይ አስፈላጊ የሆኑ ነገሮችን ማንሳት ማንንም አያንጥም፣ አይጠቅምም። ዛሬ ሰዎች ራሳቸውን ለማሳየት የሚፈልጉበት ጊዜ፣ የሚያደርጉትን ነገር የማያደርጉት ነገር የለም፣ የማይምሱት ገደልና ጉድጓድ የለም። ይሄ ደግሞ እግዚአብሔርን አያከብርም። በመድረክ ላይ ፍጥጫ፣ በመድረክ ላይ ፍልሚያ ምንም አይጠቅምም። በርናባስና ጳውሎስ በማርቆስ ምክንያት እንደተጋጩና እንዳልተስማሙ መጽሐፍ ቅዱስ ይነግረናል። በጣም የመረረ ነገር እንደነበራቸው እነዚህ እግዚአብሔር ሰዎች በኋላ ደግሞ በተለይም ጳውሎስ ማርቆስን እንደሚጠቅመው ተናግሮ እና ተቀብሎ አብረው እንዳገለገሉ እናያለን። ባርናባስ የመጽናናት ሰው ነው። ማርቆስን ተንከባክቦ እንዳሳደገውና እንዳረቀው መገመት አያስቸግርም። ጸጋ መከፋፈልን፣ እርስ በርስ መከባበርን ማዳበር አስፈላጊ ነው። አንደኛው አስተማሪ ሊሆን ይችላል፣ ሌላው ደግሞ ሰባኪ ሊሆን ይችላል። የተለያዩ ጸጋ ያላቸው ሰዎች ያስፈልጋሉ። ሁሉም አንድ አይነት ቢሆን ሞኖተነስ ይሆናል። በአንደኛ ቆሮንቶስ ምዕራፍ 13 ላይ እንደተገለጸው ጸናጽል መንሸዋሸዋት ብቻ ይሆናል። ሙዚቃ የሚያደርገው ሃርሞናይዝድ በሆነ መልኩ ሲጫወቱት ነው። ዝም ብሎ አንድ ድምፅ ብቻ የሚያወጣ ከሆነ ሙዚቃነቱ ይቀራል። ነገር ግን የተለያዩ ስጦታዎችን ይዘን ስንመጣ መተናነጽ ይኖራል። እግዚአብሔር ይከብራል። እርስ በርስም መተናነጽ ይሆናል። ስለዚህ አንዱ የሌላውን አገልግሎት ለማፍረስ ሌትና ቀን ከመትጋት ይልቅ አንዱ የሌላውን ስም ለማጥፋትና ጭቃ ለመቀባት ከመትጋት መቆጠብ ያስፈልጋል። ይህ አይነቱ እኩይ ተግባር የእግዚአብሔር ሐሳብ አይደለም፣ የእግዚአብሔርም ፈቃድ አይደለም። በየትኛውም ስታንዳርድ ተቀባይነት አይኖረውም። በዓለም ስም የማጥፋት ዘመቻዎች አሉ። በተለይም አንዳንዶች ለፖለቲካ ኦፊስ በሚሮጡበት ጊዜ አንዱ የሌላውን ደካማ ጎን በመፈልፈልና በመሰርሰር አራግቶ ለማሳየት ይሞክራል። የእግዚአብሔር ቤት ግን የእግዚአብሔር ሰዎች
በሌላው ድካም ላይ ለመወጣጣት ወይም ደግሞ የሌላውን ስም በተለያየ መንገድ ለማጥፋት መሞከር በጣም የሚያሳፍርና የሚያሳዝን ነገር ነው። እከሌ እኮ አይጸልይም፣ እከሊት እኮ እንደዚህ ናት፣ የእግዚአብሔርን ቃል አያነብም፣ እንደዚህ ነው፣ እንደዛ ናት። ከቦታ ቦታ የሰውን ስም ለማጥፋት መሯሯጡ እግዚአብሔርን አያከብርም፣ ሌላ አጀንዳ ያለው ነው። ከቤት ቤት እየተሯሯጡ የቤተ ክርስቲያንና የመሪዎችን የአገልጋዮችን ስም ማጥፋት ሰይጣናዊ ተግባር ነው። አንድ ጊዜ አንዱ ካህና ጸሎት ይሰውረን ብሎ ተናገረ። ምን አይነት አባባል ነው! ሐና ልቧን በጌታ ፊት አፍስሳ ጌታን ትማጸን የነበረች የእግዚአብሔር ሰው ናት። ድምጿ አይሰማም ነበር፣ ከንፈሯ ብቻ ነው ይንቀሳቀስ የነበረው። ለመናገር እየፈለገው ጮክ ብለን እንጸልይ ለማለት ነው። ሐና ምን እንዳለባት በሌለችበት የምትወቀሰው። የሚያስገርመው ነገር ግን እኮ ያ የጸጥታ ጸሎት፣ ያ የሹክሹክታ የጸጥታ ድምፅ ትልቅ ዋጋ አግኝቶ ሕዝቡን ሊመራ የሚችል እግዚአብሔርን የሚፈራ ልጅ እግዚአብሔር ሰጣት፣ መልስ አገኘችበት። ሰው የግድ ጮክ ብሎ መጸለይ የለበትም መልስ ለማግኘት። አንዱ የሌላውን አቀራረብ፣ አንዱ የሌላውን ጸጋ ሊያንኳስስ አይገባውም። ፉክክር በእግዚአብሔር ቤት ውስጥ በሚኖርበት ጊዜ ያን ጊዜ ሰዎች እርስ በርሳቸው ይቃቃራሉ፣ በትንሽ በትልቁ ይጋጫሉ። አንዳንዶችም እግዚአብሔርን ሞኖፖላይዝ ለማድረግ ይሞክራሉ፣ የእነሱ ቲፎዞ ወይም ደግሞ የእነሱ ብቻ አምላክ። መከባበር፣ መፈቃቀር፣ መያያዝ ያስፈልጋል። ይህ እኮ የመጀመሪያው ወንጌል ነው፣ የመጀመሪያው ትምህርት ከሚባሉት አንዱ ነው። የዕብራውያን ጸሐፊ እንደሚናገረው ቤተ ክርስቲያንን በየጊዜው እግዚአብሔር ያጠራል። ትናንትና ባወቅነው ሁኔታ ጉባኤያችንን ማወቅ የለብንም። ጉባኤው መለወጥ አለበት፣ ወደፊት መራመድ አለበት። ከእንግዲህ ወዲህ መተቃቀፍ፣ ከእንግዲህ ወዲህ መያያዝ፣ ከእንግዲህ ወዲህ መተሳሰብ፣ ከእንግዲህ ወዲህ መሳሳብ። ክብር ሁሉ ለእግዚአብሔር ይሁን። መድረኮች የፍልሚያ መድረኮች ሳይሆኑ የክርስቶስን ችቦ፣ የክርስቶስን ብርሃን፣ የክርስቶስን ኃይልና ክብር የምናውጅባቸው፣ የትንሣኤውን ኃይል የምናውጅበት መድረክ መሆን አለበት። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ታማኝ ነው። ጠረጴዛውን የገለባበጠው ጌታችን ኢየሱስ ክርስቶስ ዛሬም የማይጠቅሙ ነገሮችን ከሕይወታችን ከጉባኤያችን ይገለባብጥ። እርሱ የሚያደርገውን ያውቃልና እርሱ የሚለንን መስማት ይኖርብናል። እግዚአብሔር መሐሪ ነው። ወገኖቼ፣ መድረክ የክርስቶስ ፍቅር የሚታወጅበት፣ የእግዚአብሔር ፍቅር የሚታወጅበት፣ የድነት ወንጌል የሚሰበክበት ጌታ ኢየሱስ ክርስቶስ ታላቁን መሪያችንን ታላቁን ሙሽራ ለመቀበል የምንዘጋጅበት ሊሆን ይገባል። ጥልና ክርክር፣ የሥጋ ሥራ ሁሉ በክርስቶስ ኢየሱስ ስም የተመነጠረ ይሁን። ማንኛውም አይነት የአጋንንት አሰራር በክርስቶስ ኢየሱስ ስም የተመታ ይሁን። የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የቤተ ክርስቲያን ውበት በዛ ስፍራ መገለጥ ይኖርበታል። ክብር ሁሉ ለእግዚአብሔር ይሁን። ማንም እንደቆመ የሚመስለው ቢኖር እንዳይወድቅ ይጠንቀቅ ይላል እግዚአብሔር ቃል። ክብር ለእግዚአብሔር ይሁን። እግዚአብሔር ሕዝቡን ይረዳል። እግዚአብሔር ሕዝቡን አይጥልም። መድረክ የእግዚአብሔር ክብር የሚገለጥበት መድረክ ሊሆን ይገባል። ክብር ለእግዚአብሔር ይሁን። አሜን። Zurachin bezo
ተሰናብቻለሁ ከደህንነት ተሰናብቻለሁ።